Salut. እናስጥልኝ ሰላም እንደምናችሁ? አለን አለን። እንዴት ነህ? ሰላም ናችሁ? ካሜራን ሲሆን እግዚአብሔር ይመስገን ደህና ነን። እንዴት ነህ? እግዚአብሔር እንግዲህ እባካችሁ ድምፅ ሆኖ ብለው እኛ ኮንታክት አድርገውን ነው የሚመለከተው አካል እስከሚሰማ ድረስ እኛ ድምፅ እንሆናቸው። ከዚህ በኋላ ደግሞ እንዴት እያወራናቸው እንደነበር የእነሱ ቪዲዮ ታያላችሁ። በጣም አስተማሪ ነበረ። በጣም የሰውን ንቃትም እየለወጠ የነበረ ድራማ ነው። ያው በበጀት እጥረት ቆመላችኋል። አሁን ሀገራችሁ መተን ነው መታችሁ ነው የምንገናኘው በአካል እንገናኛለን። እግዚአብሔር ለሀገራችሁ ያብቃችሁ። ቴንኪው፣ በጣም አመሰግናለሁ። እኛም እናመሰግናለን። እሺ ሰላም ጤና ይስጥልኝ። መቼም በዘመን ድራማ ላይ አስከፊውን የስደት ታሪክ እየዘገነናችሁ ስትመለከቱ እንደነበር አልጠራጠርም። አማኑኤል ገብረ ማርያም እባላለሁ። አብዛኛዎቹ እህትና ወንድሞቻችን በእንግልት እያሉ የደረሱልን ጥሪ ስላቀረቡልን ይህንንም ለእናንተ ለማጋራት ነው በዚህ ቻና ላይ የተገኘሁት። እባካችሁን እባካችሁን የሚመለከተው ሁሉ አትኩሮት ሰጥቶት የእነዚህን በስደት እየተንገላቱ ያሉ እህትና ወንድሞቻችን ድምፅ ጥሪ እንስማላለሁ። በአሁኑ ሰዓት በሊባኖስ ቤይሩት ከስድስትና ሰባት ወር በላይ ደሞዛቸው ሳይከፈላቸው አንዳንዶቹ በአሰሪዎቻቸው ቤት አብዛኛዎቹ ደግሞ በጎዳናና አንድ ቤት ውስጥ ታጭቀው ይገኛሉ። ስደት ክፉ ነው፣ ስደት ክፉ ነው። እስቲ በአንድ ቤት ውስጥ ታጭቀው ከሚገኙ እህታችን ጋር ያደረግነውን ቃለ ምልልስ ተመልከቱት። ጤና ይስጥልኝ። እንደምናችሁ? አለን አለን። እንዴት ነህ? ሰላም ናችሁ? ካሜራን ሲሆን እግዚአብሔር ይመስገን ደህና ነን። እንዴት ነህ? እግዚአብሔር እንግዲህ ለሀገራችሁ ለቤተሰባችሁ በሰላም እንዲያበቃችሁ እየለመንን። እስቲ እንዴት ነው አሁን ያላችሁበት ሁኔታ ምን ይመስላል? ያተናገሩ እንዴት ነው ያላችሁበት? ያው ያለንበት ችግር አሁን ያው በኮሮና ምክንያት ሳይሆን ከዛም በፊት እዚህ ሀገር ላይ በጣም ትልቅ ችግር እንዳለ ነው። አንድ 8 ወር ይሆነናል። አንደኛ ነገር ያው ሊብኔን በኢኮኖሚ በጣም ተመታለች፣ ማለት በጣም የኑሮ ውድነት አለ። ከዛሬ ደግሞ ዶላር በጣም እላፊ ጨምሯል። በዛ መሀል እንዳለ ሆኖ ደግሞ ብዙዎቻችን አሁን ስራ ፈቶች ነን ማለት ነው። ቢያንስ 8 ወር ምናምን ሆኗል ስራ ፈታን ማለት ነው። ያው እንደምታውቀው ስራ ደግሞ ከፈታን ያው እዚህ ጋር የቤት ኪራይ አለ፣ እዚህ ጋር ምግብ፣ ምን ብዙ ነገር ያስፈልገናል። ያንን ነገር ለማድረግ ደግሞ እዚህ ጋር ብር ያስፈልግሃል ወይም ስራ ያስፈልግሃል። አዎ፣ እኛም አላማችን ለሚመለከተው ሁሉ ድምጻችሁን ለማቅረብ ነው። አሁን እስቲ አንድ ቤት ውስጥ ለስንት ነው የምትኖሩት? አሁን ለምሳሌ አሁን እኛ ያለንበት ቤት በጣም ጠባብ ናት። 6 ልጆች አለን። በጣም ጠባብ ናት። የሚገርምህ አንድ ፍራሽ ላይ ነው ስድስታችንም ራሱ ምንተኛው ማለት ነው። እዚህ ጎረቤትም አሉ። በዛ ላይ ደግሞ ከዚህ ትንሽ ደግሞ ከዚህ ቤት ወጣ ብሎ ደግሞ ቤት ውስጥ ታመው ያሉ በቃ ዞር ብሎ የሚያቸው ሰው የለም። እንደዚህ ልጆች አሉ። ማለት እኛውን በአሁኑ ሰዓት የምንፈልግ ምን እንደሆነ ታውቃለህ? እኛ ወይም እርዳታ ምናምን ጠየቅን ሳይሆን ቢያንስ በቃ ይሄ ነገር ታይቶልን በሰላም ወደ ሀገራችን የምንገባበትን መንገድ ነው የምንፈልገው ማለት ነው። በቃ ሀገር አለን እንደ ማንኛውም ሰው እዚህ የመጣ ነው። ሁላችንም ሰርተን ወደ ሀገራችን ለመግባት ነው። ግን ያ ነገር አልተሳካም። በዚህ ሁኔታ ደግሞ መቀጠል ስለማንችል የቤት ኪራዩን ብዙዎቻችን ከአከራይ ጋር እየተጣላን ነው። ነገ ከነገ ወዲያ ጎዳና ነው የምንወጣው። በዛ ላይ እንደዚህ ጎዳና የወጡ ልጆች አሉ፣ መኖሪያ ማደሪያ ያጡ ማለት ነው።
በቤት ክራይ ምክንያት መከፈል ስላልቻሉ ተፈናቅለው ያሉ እኛም ደግሞ ነገ ከነገ ወዲያ ይሄ ነገር ወደኛም እየመጣ ነው በጣም በቃ አሁን ክፈሉ ምናምን እየተባለ እየተጨቃጨቅን ነው ካልሰራን ደግሞ ከታ መተንንቀፋ ማክሬም ይከፍልበት ምን በል እዚህ ጋር ገዝተን እንኳን የሆነ ነገር ምን በላበት እንኳን በጣም ተቸግረናል በአሁን ሰዓት ማለት ነው በቃ ለነገ ማንም ሊያነጋግራችሁ የሚሞክር አካል የለም እዚህ ኤምባሲ አለን ኤምባሲው ግን ምንም እየሰራ አይደለም ኦኬ ኤምባሲው ጋር ብትሄድ ራሱ እንኳን እኛ ደህና ጤና ኑሮን ማለት ነው የታመሙትን እንኳን ይዘን ስንሄድ ብዙ የነቀሉ ሰዎች አሉ እህቶቻችን ማለት ነው ኦኬ እና እነሱን ይዘን እንኳን ስንሄድ እንዲቀበሉን አልቻሉ ፍቃደኞች አይደሉ እሺ እነዚህ ልጆች አሁን ብዙ ዳታ ያስፈልጋቸዋል እንግዲህ አንተ እሺኛስ እሺ በሙሉ ጤንነት እዚህ ጋር የኖርን ነው ስንት ደግሞ የታመሙ ልጆች አሉ በጣም በቃ ሊታዩ የሚገባቸው ማለት በአሁን ሰዓት ዳታ የሚያስፈልጋቸው ብዙ ልጆች አሉ ግን ኤምባሲ ደግሞ ይሄን ነገር ሊቀበል አልቻለ ለምንድነው እዛ ጋር ወንበር ይዘ ተቀመጡት እኮ ቢያንስ የኛን ጩኸት ለመስማት ነው አብረው ከኛ ጋር ተባብረው እንደውም ድምጻችን እንዲሰማ ማድረግ ሲገባቸው እንደገናኛ ላይ እንደዚህ አይነት ነገር በጣም ይደብራል ማለት ምንም አይነት በቃ ምላሽ የለም ከነሱ ማለት ነው ትክክል ነው እና በዚህ ሰዓት እንደዚህ አይነት ነገር ብቻ በጣም ይከብዳል እና ሆነ ኤምባሲያችን ደግሞ የተቸገሩት ያሉት ከዚህ በፊት የከፈሉ በዛን ሰዓት ኑሯቸው ማለት ነው 550 በዶላር ከፍለው የተመዘገቡት አሉ። ኦኬ። እና ከተመዘገቡት ሰዎች 80 ብቻ ናቸው ያልተሳፈሩት ማለት ነው። እሺ። አሁን እዚህ የመጣው እኛን ሊያ የመጣው ሰውዬ ያለው እዛ ሄዶ ማለት ነው የተናገረው ነገር ከ80 ሰዎች ውጪ የተቸገረ ሰው የለም ነው። እዚህ ያለች አበሻ ሁሉ ማለት ነው በጣም ተቸግረዋል። ይኸውልሽ እና ይሄንን አይቶ ማለት ነው እሺ ይሄንን አይቶ መፍትሄ ሊሰጠን ይገባል የኢትዮጵያ መንግስት እንደማንኛውም ህዝብኛ እዚህ በቃ የተቸገረ ነው ሀበሻ ብቻ ነው ሌላው ሁሉ መንግስት አለው አገር አለው ኤምባሲ አለው በዛ ላይ እንኳን አረለንም እዚህ ሀገር ላይ አሁን የዚህ ሀገር የሊብኔን ነዋሪዎች ራሱ ማለት ነው እነሱ እንኳን በጣም ተቸግረው ተርበናል ብለው ሰልፍ እየወጡ ነው ያለው በጣም በቃ ማለት እንደውም አሁን ሰልፍ ቆል እነሱ ማለት ነው እነሱ እንኳን ተቸግሩ ያሉበት ሰዓት ነው እንኳን አይደለም ለኛ ማለት ነው አይዟችሁ በርቱ ፈጣሪ ከናንተ ጋር ይሁን እሺ በጣም እናመሰግናለን እና ደግሞ ምን ላይ ጠፋ ያው ስላለቀ ነው እሺ ያው በባጀት ምክንያት ብለው አቆሙብን በጣም አስተማሪ ነበር በጣም የሰውን ንቃትም እየለወጠ የነበረ ድራማ ነው ያው በበጀት ጥረት ቆመላችኋል አረ ታጣችሁ ነው አገራችሁ መጣችሁ ነው ምንገናኘው በአካል አጥን ገናኛለን እግዚአብሔር ለአገራችሁ ያብቃችሁ ቴንክ ዩ በጣም አመሰግናለሁ እናም አመሰግናለሁ በዘመን ድራማ የስደቱ ፓርት ላይ በጣም ልባችሁን ከነካችሁ አንደኛዋ አርቲስት ማስተዋል ወይም ፍቅር እሷም የምታስተላልፈው መልእክት አለ አብረን እናድምጣት ሰላም ለእናንተ ማስተዋል ነኝ ልጆቻችሁ እንደምታውቁኝ በዘመን ድራማ የስደቱ ፍቅር ሰራ ነበር እና በጣም ባይሆን የተወሰነ መልኩ የስደቱን አስከፊነት አጥባለሁ እና በዚህ ሰዓት በጣም ብዙ ወገኖቻችን በሊባኖን ፍራአቶ መጠለያቸው ሊበሉ ነገር አጥተው ይገኛሉ። ከስድስት ወር ከሰባት ወር በፊት በጣም ኢኮኖሚው ተቃውሞ ስለነበር ከዛ ጀምሮ ደሞዝ እየተቀበሉ አልነበረም። አሁን ደግሞ ጭራሽ በኮሮና ምክንያት ጭራሽ ከስራቸው ተባረው መጠለያቸው ተሰብስበው ታጭቀው እየኖሩ ነው። እና እባካችሁ ድምጽ ሆኖ ብለው እኛ ኮንታክት አድርገው ነው እንግዲህ ይህንን ቪዲዮ እየተመለከታችሁ ያላችሁ ሁሉ የእህቶቻችን የጣር ድምጽ እንደሰማችሁት ነው። በማንኛውም የሶሻል ሚዲያ ፌስቡክ ሊሆን ይችላል፣ በዩቲዩብ፣ በኢንስታግራም፣ በሬዲዮ ሼር አድርጋችሁ ድምጻቸውን አስሙላችሁ እባካችሁ።